ትምህርት ለአንድ ሀገር ሁለንተናዊ እድገት ወሳኝ መሆኑን በመረዳት ዜጎች በአቅራቢያቸው የሚፈልጉትን እውቀት እንዲጨብጡ እያደረገ እንዳለ ነው የተነገረው። ግሎባል ብሪጅ ኮሌጅ ህዝቡ ከድህነት እንዲወጣ የኢንዱስትሪ ክህሎት የተላበሰ የችሎታ ተነሳሽነት ያለው ኃይል ማፍራት ትልቅ ግቡ ነው። ይህ ኮሌጅ በተለያዩ የሙያ መስኮች ከደረጃ 1 እስከ 4 በቴክኒክና ሙያ መስክ ያሰለጥናል። እነዚህ ሙያ ዘርፎች ስልጠና ብቻ ሳይሆን ለሲኦሲ ሚዛና ብቃት ማረጋገጫ ማዕከል በመሆን በዘርፉ ከፍተኛ ድርሻ ለመውሰድ የትምህርት ፈላጊ ማህበረሰብ እርካታውን ከፍ በማድረግ ስልጠና በመደበኛና በኢመደበኛ ተማሪዎችን ተቀብሎ በማሰልጠን ላይ ይገኛል። ኮሌጃችን የተማረ ሰው ኃይል ለአገሪቱ እድገት ወሳኝ በመሆኑ ግንዛቤ ውስጥ በማስገባት ከደቡብ ብሔር ብሔረሰብ ክልላዊ መንግስት የሙያና ስልጠና ቢሮ ካገኘው እውቅና ስልጠና እየሰጠ እያገኘ ለመጀመሪያና ለሁለተኛ ትምህርትና ስልጠና ለማስጀመር የቀድሞ ከፍተኛ ትምህርት አግባብነትና ጥራት ኤጀንሲ በአሁኑ ትምህርትና ስልጠና ባለስልጣን የኢትዮጵያ ፌደራላዊ ሪፐብሊክ ትምህርት ሚኒስቴር ባገኘው እውቅና መሰረት የመጀመሪያ ዲግሪ መርሃ ግብር እና በሁለተኛ ዲግሪ መርሃ ግብር ስልጠና እየሰጠ ይገኛል። አስተምሮ መሸኘት ብቻ ሳይሆን የሥራ ፈጣሪነት ስለንቦና ተላብሰው እንደሚወጡ የተነገረ ሲሆን ተቋሙም የሥራ አጥ ቁጥር ለመቀነስ እየሰራ ይገኛል። ኮሌጃችን መንግስት ባስቀመጠው የትምህርት ፖሊሲና የስትራቴጂ አቅጣጫ በመከተል ተደራሽነት ብቻ ሳይሆን ጥራት ለማረጋገጥ ትምህርት የልማት የዲሞክራሲና የሰላም መሳሪያ እንደሆነ የአንድ ማህበረሰብ የጋራ መግባቢያ ጠንካራ ሰንሰለት ሲሆን ይህንን በጎ መሰረት ተረጋግጠው የብልጽግና ጉዟችን ለማረጋገጥ ብቁና በቂ ሰው ኃይል ለማልማት በራሳቸው ስራ ፈጣሪና የአገር ግንባታ ላይ በንቃት የሚሳተፉ ዜጋ እንዲሆኑ ከፍተኛ ድርሻ እየተወጣ ይገኛል። መሰረታዊ ለውጥ በትምህርት ለማምጣት ከታችኛው እርከን ጀምሮ የተጠናከረ ስራ እንደሚያስፈልግ በማመን በዘርፉ ለመስራትም ታቅዷል። ነገር ግን መንግስት በዚህ ረገድ ድጋፍ ሊያደርግ እንደሚገባ ይጠይቃሉ። በቀጣይ እንደ ኮሌጅ ስራን ብቻ ይዞ መቀጠል የለበትም። ትምህርትን ከታችኛው እርከን ጀምሮ ከኬጂ ጀምሮ እስከ ሃይ ስኩል የሚያስኬደውን ትምህርት ለመስጠት የወሰደው የትምህርት መገንቢያ ቦታ አለ። እሱ ላይም ግንባታ ለመጀመርና ከኬጂ ጀምሮ እስከ ሃይ ስኩል ድረስ በጥራት ትምህርት ስርዓትን ለመዘርጋትና ለመስጠት ዝግጅቱን እያጠናቀቀ ነው ማለት ነው። መንግስት ቢያግዘን በአጭር ጊዜ ውስጥ ይሄኛውንም አሁን የጀመርነውንም ጨርሰን ሌላውንም ሰኪሩ ብናደርግ ሰርተን ጥራት ያለውና ብቁ የሆነ ተቋም ሰወዶ ከተማ ላይ ለመመስረት እንችላለን ማለት ነው። በተለያዩ የስራ መስኮች ተሰማርተው ተጨማሪ እውቀት ለማግኘት እንዲህ በአቅራቢያቸው ያለ የትምህርት ተቋም ማግኘት ጠቀሜታው ከፍ ያለ መሆኑን ተመራቂዎች ይመሰክራሉ። የመንግስትን ስራ ሳይጠብቁ በራሳቸው ለመጣር መዘጋጀታቸውንም እየነገሩን። ሁሉም ሰው በመንግስት ትምህርት ቤት ገብቶ የመማር እድል ላያገኝ ይችላል። የመንግስት ትምህርት ቤት እድል ገብቶ የመማር እድል ያላገኙ ሰዎች በተለያየ መንገድ በስራም ምክንያት በሌላም በቤተሰብ ምክንያትም በተለያየ በአቅም ማነስ ምክንያት የመንግስት ትምህርት ቤት ገብቶ መማር የማይችሉ ሰዎች በአቅራቢያቸው ይህን ትምህርት ቤት አግኝቶ በነፃነት የሚማሩበትን ሁኔታ ያው አመቻችቶልናል። እኛ እኔ የመንግስት ስራ ብቻ ሳይሆን የራስንም ህይወት የራስንም ኪሎት ለማዳበር በቃ ተነሳሽነት ስላለ በዚህ በተማርኩት ፊልድም ሆኖ በተማርኩት ኢንተርፕሪነርሺፕ ስልጠና በመወሰደ በጣም የመንግስት ስራ ብቻ ሳይሆን ራስ ስራ ፈጠራ ሆኜ አሁን እኔ ለምሳሌ የተማርኩት በክሮፕ ፕሮዳክሽን ወይም በፕላንት ሳይንስ ነው። አሁን እኛ አካባቢ ገጠር ነው። ሂጄ ያደሩ ማሳዎች አሉ ወይም መርምር ወል መሬቶች ላይ አይቼ በግብርና ሰፊ ቲማቲም በራሴ በተማርኩት ኪሎት ላይ ሂጄ እንደሰማራና እንዲዘራ በጣም አቅም አግኝቻለሁ ወስጃለሁ። ብዙ መንግስት ሰራተኛ ነው እዚህ ከኛ ጋር አንድ ላይ ተምሮ የተመረቁት። ምክንያቱም መንግስት ሰራተኛ ብዙ ጊዜ ከስራ ጋር በተያዘ የሰዓት እጥረት ስላለ በእንደዚህ አይነት ተቋማት ጥሩ እድል እናገኛለን። የተማረ ሰው ስራ መንግስት ካልሰጠ ብሎ ከጠበቀ ውጤታማ ላይሆን ይችላል። ብዙ ሰዎች ያው በራሳቸው በዚህ ሰዓት በተለይ ወጣቶች ትምህርታቸውን ከጨረሱ በኋላ በተለያየ ሁኔታ በመደራጀት መንግስት ባመቻቸላቸው እድል ተጠቅሞ ብዙ ወጣቶች ስራ ፈጥሮ ዛሬ ወደ ኢንቨስት ደረጃ የደረሱ ወጣቶች አሉ። ልክ እኔም እንደዛው ትምህርትን ያው ሲጨርስ የራስን የሆነ ስራ ለመፍጠር ነው እንጂ ከመንግስት ስራ ካልሰጠኝ ብዬ ያው ከመንግስት የሆነ ነገር እጠብቃለሁ ብዬ አይደለም የሚማረው።